በስሜት ነው አሁንም ቢሆን አለ። ጨዋታቸው አይጠገብም እድሜያቸው ቢገፋም ልባቸው ግን ገና የወጣት ነው በተለያዩ የሙያ ዘርፎች ውስጥ አገልግሏል በአውራ ጎዳና በኤቲቪ እንዲሁም በጋዜጠኝነት ሙያና ካሜራማን ሆነ ሠርተውም ያውቃሉ። ከዚህ በተጨማሪም በኖሩበት ዕድሜያቸው በተለያዩ መንግሥታት ውስጥ ያመኑበትን ነገር ከማድረግ ወደ ኋላ ሳይሉ አሳልፈዋል ብዙ አዝናኝና አሳዛኝ ገጠመኞችም አላቸው በዛሬው ያን አርጅናው ጋር ፕሮግራማችን ስለ ህይወታቸውና ስለ ታሪክ በራሳቸው አንደበት ሊነግሩን እንግዳችን ሆኗል። የቀድመው የኢትዮጵያ መንገዶች ባለስልጣን የኢንፎርሜሽንና ህዝብ ግንኙነት ዋና ኃላፊ የነበሩት አቶ ደበበ ግዛው ሎት መጣና ደርግ ሲመጣ እነዚህ ዳህሬ ናቸው መወረስ አለባቸው ተብለው በሙሉ እነ በርታ እነ ብሔራዊ መሐንዲሶች ሎካል ኮንትራክተርስ አገሪቷን ከስንት ብዝበዛ ያስቀሩትን ደርግ እንዲወረሱ አደረጋቸው ተወርሰው ብርሃኔ እናቱ ብርሃኔ የት እንደገቡ አላቅም ግን አቶ ኢንጂነር ካሳ እና ኢንጂነር አበራን መንግስት ወሰዳቸው በሌላ በዚሁ ዘርፍ ላይ ያለ የመንግስት ድርጅት እንዲመሩ ተደረገ የሎካል ኮንትራክተርስ ጉዳይ አፈር መሬት ገባ ከዚህ በኋላ እንግዲህ ያለውን ችግር ተመልከቱት ሎካል ኮንትራክተርስን ከፍ ለማድረግ አልተቻለም እና ወደ ኋላ ልመለስና በ66 67 ከፍተኛ በ65 ድርቅ ነበረ ወደ ወሎ ወሎ ድርቅ ስለነበረ አንድ ጓደኛ ያለ መለስ ገዛው እንደው አንድ ጊዜ ሄደን ብና ያለ ሁሉ ጊዜ በመሳ ሰዓት ጳውሎስ ኞኞ ቀቀስ ጉዲና ይመጡና አውራ ጎዳና ከበብ ሰራተኛውን በሙሉ እንሰበስብና እባካቸው ዛሬ የወሎን ህዝብ የወሎና የትግራይን ህዝብ የምንታደግበት ቀን ነው እስኪ አንድ ቀን ተረበን ምሳ ሳንበላ እናስባቸው የሚል ፕሮግራም ተዘጋጀ ለምሳ የምናወጣው ወጪ ለድርቁ ገንዘብ እርዳታ እንሰጣለን ተባብለን ይህም ፕሮግራም ስንመራ ቆየን በመጨረሻም ከጓደኛ የጋራ ተያይዘን እስኪ ፎቶግራፍም አንስቼ ድርቁ ምን ይመስላለ የሚለውን ሄድን እኔ ኔ ከዚህ ከከምቦልቻ ጀምሮ መንገዱ በሙሉ ተዘግቷል በስንት በመከራ ሄድን ደሴን ሄድን ወልዲያን አለፍን መርሳን ከዛ ወደ ትግራይ ገባን በተለይ የሰቆጣ ኮረም ከፍተኛ እልቂት አለ ከዛ መቀሌ ሄድን መቀሌ ድሮ በኩያ ደርሰህ መቀሌ የምትገባው ወደ አስመራም ወደ አዲስ አበባ ለመምጣት መቀሌ ከሄድክ እንደገና ተመልሰ ኩያ ደርሰ ነው እዛም ያለውን አየን ተመልሰን እስከ አደግራት ሄደን ውቅሮ መቼም ሰው ማለፍ አይችልም የችግረኛው ብዛት አሁን አዴግራ ስንሄድ አዴግራት ምንም ችግረኛ የለም ምንድን ነው ምክንያቱ ሲባል የአዴግራት ህዝብ በሙሉ አስመራ ሄዶ ከአስመራ ቤተሰቡን ይረዳል አረብያ ገፍቶ አርብሮብ ገደል ሄዶ ቁልቋል አውጥቶ በለስ ያንን እያደረገ ይላል ተመለስንና እኛ ወደ ውቅሮ ስንሄድ አንድ ሽማግሌ ያገኘ ናቸው ህዝቡ በቃ በጣም ያሳዝናቸዋል ምንድን ነው ጉዳዩ ይህንን ህዝብ እንዴት እንርዳል ናቸው አንድ ምግብ 5ምሳ ሳንቲም ነው ሀያ ብር ብትሰጡኝ አርባ ሰው አበላላቸዋለሁ አርባ ብር ብትሰጡኝ ሰማንያ ሰው አበላላቸዋለሁ አንድ ቦታ ይሄንን የሚሰሩ ሰዎች ያሉ በአንድ ምግብ ሳ ሳንቲም ነው ይሄንን ስጡኝ አሉ እኔ ሀያ ብር አቶ መለስ ኔ ጓደኝ ሀ ብር አርባ ብር ሰማያ ሰው እንዲያበሉ ሰጠናቸውና ያንን ምግብ አበላላቸዋለሁ እግዚአብሔር ስጣችሁ ብለውን ተነስተን መጣን መንገድ ላይ እንዴት እንሂድ ኩያ ላይ መሄድ አልቻንም እንደ እንደዚሁ ነው አድጉዶ የሚባለ ቦታ እንደዚሁ ነው ማለፍ አልቻንም ውቁሮ በተለይ ደግሞ ኮረም ላይ በሺ የሚቆጠር ነው እዚህ ሬሳ ተረፍርፏል እዚህ ጋ ሰው ያቃስታል ያንን እንደምንም ብለን አልፈን አላማጣም እንዲሁ ነው ወደ ወልዲ ደረስን ከወልዲያ ወደ መርሳ ስንሄድ ደና ሲሄዱ የነበሩት የእኛም መኪና የተው እጃቸውን እያውለበለቡ አንድ ወንድ አንድ ሴት የያዙ አባትና እናት ናቸው እባካችሁ መሞታችን ነው ውሰዱን አሉን መርሳ ድረስ ይዘናቸው ሄድን መርሳ ከተማ ስንደርስ እንዴት ይውረዱ እኔ ውረዱ አልኳቸው እናት አባት ወረዱ ወንድምየው ወረደ የስድስት ዓመት የምትሆነ ህፃን ልጅ ወንበሩ ላይ እንዲህ በላደካ ምንድን ምን ስራት ውሃ መለስ ውሃ በጣሳ ቢሆን ባገኛው ባቸኳይ ይዘህን አልኩና ልጅቷን ታቀፍኳት ታቀፊያት እጄ ላይ እንዳለች ሞተች ስትሞትብኝ በህይወቴ በጣም አዘንኩ በድን አቅፍ የነበረ መለስ ይመጣ ሞታለች መለስ ምን እናደርጋታል እናት አባት እኛ እናለቅሳለን እናትና አባት ግን ብዙ ልጆች ቀብረው የመጡ ስለሆነ ደርቀው ነው የሚያውን ምንም ነገር ሊረዱን አልቻሉም ያችን ልጅ ውሃ ውሃ እያለች ውሃ ሳልሰጣት ሞተች በጣም ተረበሽን አሁን አስከሬን ይዤ ያለው ሄደን መርሳ ሜዳው ላይ ሁሉም ሬሳ ይቀበራል ዶማ ለምንናጠገቡ እኔ እናቱ መለስ ቆፍረን ልብስ አልነበራትም በምን ገንዛት እኔ አንድ ካኔተራ አንድ ሸሚዝ መለስ ሸሚዙን ሰቶ በሸሚዛችን ገንዘናት አልብሰን አፈራአለበስናት ያኔ ሰው ሰውሲቦት በጣም የሚያሳዝን የመጨረሻ ያለቀስኩበት ጊዜ ነበር ብረናት ከቀብሩ በኋላ ወደ ደሴ መጣል አናርጅና ደሴ የባሰውን ህዝብ ያልቃል እኛ ህልም መብላትም አልቻል ላኮሜ ዛ የሚባል ሆቴል ነበረ እዛ አደር ምግብ ምንም በቃኔ መብላት አልቻልኩም መለስም መብላት አልቻለን በሌሊት ተነስተን ወጣን መንገዱ በሙሉ በድቅ በተጎዳ ህዝብ ሬሳ ተይዟል ቦታ እየፈለግን ነበረ የምንመጣው ያንን ጨርሰን አዲስ አበባ ገባን ብዙ ፎቶግራፍ አንስቻለሁ ያንን ፎቶግራፍ አጥቤ አትሜ ቦርድ ላይ ለጠፍኩ አውራ ወዳና በሙሉ ተንቀሳቀሰ ለጳውሎስ ኞኞ መጡ ለምንድን ነው አውራ ጎዳና በቃ ይሄንን ህዝብ ፍየል ገዝተን በጎች ገዝተን እህል ገዝተን ብለው እነ ኢንጂነር መሰለ የሚባለ የዚገር ተወላጅ አለ እነሱ እነ ጎቼ ድሪስ የሚባሉ ፕላኒንግ ውስጥ የነበረ ልጅ አለ እነሱ አስተባባሪ ሆነው ለወሎ ሁላችንም ግማሽ ደሞዛችንን አዋተን እህል ፍየል ተገዝቶ ሰጠን እና ያ ረሀብ ያ ችግር እምሽክ ብሎ የወሎ ህዝብ ያውም እኮኛ የምናየው መንገድ ያለው ከአስመራ አዲስ አበባ ነ እንጂ ወሎ እኮ መንገድ አልነበረው አንድም መንገድ የለውም። ሽማግሌው እንደነገሩም ማአት ህዝብ በመንገድ ላይ አልቋል እነዚህ ትንሽ ትንፋሽ አግኝቶ የመጡ ናቸው አዝናለሁ ብዙ ህዝብ አልቆብናል የትግራይ ህዝብ አብዛኛውን አልቋል የወሉ ህዝብ አብዛኛውን አልቋል በድርቅ ከዛ በኋላ እኔ አዲስ አበባ መጣሁ ይህን ሳንሰላስል ትግስት ጻፍኩኝ ትግስት ተፈራ የምትባል የበጀት ክፍል ሀላፊ አለች እሷ ትከታተለኛለች አቶ ደበበ አንተ ለሰው ትቆረቆራል ታስባለህ ፈልጋለሁ ትለኝና ትመጣለ ምንድን ነው ስላት ስለ ጭሰኝነት ይ ከጭሰኝነት ጋር የተያዘ መሬት የለውም ገበሬው ኮ በራሱ መሬት አደለም አርሶ ለባለ አባቶች ለባለ መሬት ነው የሚሰጠው መሬት ላራሹ ብለን እኛ እንቅስቃሴ ላይ ያለን ለምን ከኛ ጋር ጆይና ያታደረገንም ማለው ይ አልኳት ግው ይህ አ ግርማቸው የሚባል ግርማቸው ለማ የሚባል የኢትዮጵያ ሰራተኞች ማህበር የህግ አማካሪ ና የአዲስ አበባ የሀፓ ተጠሪ ነው ከእሱ ጋር እንደምንም አስተዋወቀችኝ እና ህዋሱ ውስጥ አስገቦን ሶስት ሆነን ጥናት ቡድን ውስጥ መከታት አንድ ከባንክ ገመቹ የሚባል ልጅ አንድ የወለጋ ልጅ ነው አንዱ ደግሞ ጴጥሮስ ወልደ ጊዮርጊስ የሚባል ቴሌኮሚኒኬሽን የሚሰራ ያደግራት ልጅ አለ ሶስታችን ጥናት ቡድን ውስጥ ገብተን ህዋስ ውስጥ አስገቡን ከያፓ የሚመጣውን የሚያሰለ ትምህርት የሚሰጠን ምን ማድረግ እንዳለብን በህቡ እየተደረጀ አንድ ቀን እኔ ቤት አንድ ቀን ገመቹ ቤት አንድ ቀን ጴጥሮስ ቤት ጴጥሮስ ትንሽ ችግር የነበረው ከወንድሙ ጋር ነበረ ከወንድሙ ጋር ነው የሚኖረው ገራዥ ያለው ስለዚህ ምን ይላል ወንድሙን ያስፈቅድና ገራዥ ዛሬ ገራዥ ያድራለሁ ይለናል ገራዥ ውስጥ ሄደን እናጠናለን በዚህ እያጠናን አንዳንድ እድገት እያሳየን ስንሄድ ግርማቸው እኔን አንድ ነገር እንድትሰራልኝ ይፈልጋለሁ እና አንተ ጥሩ አመለካከት አለህ እስኪ በሃፓ ውስጥ አንዳንድ ነገር ወረቀቶችን ለመበተን እቅዳለን በምን ተረዳኛለ አለኛ በምን አለ እሺ እኔ ቢሮ የለ አዘጋጅ አሁን ምድር ቤጋ ነበረ ፎቶ ላቦራቶሪ አምስተኛ ፎቅ አቶ አባሸውን ለመንኩና አምስተኛ ፎቅ ፎቶ ላቦራቶር ሰጡኝ ሰው እንዳይገባብኝ ፎቶግራፊ እያጠብን ማንም ሰው ብዬ ቀይ መብራት በራፉ ላይ አለ ይሄ ሞክሪያ የሚባለው ቀለም ቀቢን በሙሉ ለፊልም ነው ብዬ ቀለም በሙሉ ጨለማ አድርጎ መስኮቶቹን በሙሉ ታወቸዋላቸው በሙሉ ቀለም ተቀባ ጨለማ ሆነ አሁን ጨለማ ከሆነ በኋላ ራሴን አዘጋቸው እንግዲያው ማተሚያ ዱብሊኬት እንፈልጋለን አይቢኤም የሚባል አንድ ልጅ ጌታቸው የሚባል ልጅ አለ እስቲ አይቢኤም ከዛ አባጃ ወረቀት እናመጣና ስልጠና ትወስዳለህ ወረቀት እዚህ አንተ ጋር እንበትናለን አለኝ እሺ አልኩ ይህን አዘጋጅ እኔ ደግሞ የራሴን መፍጠር ጀምሩ ለምን ወረቀት በእጄ ለምን አቶ አቶ አባሻውል ለቦርድ የተገዛ መኪና የጎን ቁጥር የለውም የአውራ ጎዳናውን ቀለምም አልተቀባ ላንድሮቨር ሰጥቶኛል ይህን ላንድሮቨር ረዲን የሚባል የአውራ ጎዳና የብየዳና ቅጥቀጣ ክፍል ኃላፊ አለ እሱን ጓደኛ ላደርጋልኩ መጀመሪያ እሱን እጄ ላስገባ ብዬ ጓደኛ ያደረግኩት ፊልድ ሲሄድ ከሰል ምናምን እያስኩለት እየመጣሁት ጓደኛ ያርኩ ባከ አንድ ነገር ዛሬ ቸግሮኛል ረዲን እርዳኝ አልኩት ምንድን አለ ፊልድ ሲሄድ እኮ አንዴ አንበሳ አንዴ ጅብ ሊ በላኝ ሌሊት ሽንቲ የመቶስ ሸና እችን ላንድሮቨር ከላከኋላኛው ወንበር እና ከፊተኛው እና ከኋለኛው ወንበር አተገብ ያለች ይችን ብትቀድልኝና ብጸዳዳበት አልኩትም ይቻላላል ግን ለማንም እንዳት ነገር ፐርዲም እየበላ እዚህ ውስጥ ሊያደርነው ሽንቱን እዚህ ይሸናል ነው የሚሉኝና ፐርዲሙም ደግሞ አይበቃኝም ተባበረኝ አልኩት እሻለኝ ቀስ ብሎ ቆረጠና ክፍት አደረገ ክዳን ሰራልኝ በጣም ደስ አለኝ ግን ለማንም እንዳትናገር ፐርዲሜን ይከለክሉኛል አልኩት እሺ ፐርዲም የሚከለክሉ ከሆነማ ለምን ስን እናደርጋለን ለማን ይወራል አንተ ምዝምበል በል እኔም አለኝ እሺ አል ለግዛቸው ለግርማቸው አንድ ቀን እነሱ ቢሮቸው የነግርማቸው ግርማቸው ቢሮ ከኛ ጀርባ የኢትዮጵያ ሰራተኞች ማህበር ቢሮ ነው አንድ እንደ ቪላ ይሆናለ እዛ አገኘሁትና ናለኝ መኪናውን ውስጥ ያዘጋጀውን ዛሬ ላይ ይለኛል እሺ በል በመኪና ሄድኩኝ እኔ ግቢ ገባንና እንዴት እንደተቆረጠ እንዴት ወረቀት እንደሚበተን አሳዩት በጣም ደስ አለው ምን አይነት ሰውን አለኝ በጣም ደስ አለው ኦኬ ወረቀት ትበትናለህ ማባዣውን ግን አንዴ በጠርሙስ አንዴ አንዴ የተለያየ ቦታ ነው ያለንና እዚህ የዞንቱ የሱ ቅስቀሳ በዚህ አንተ ባለህበት አካባቢ ያለውን ወረቀት ለሌሎችም ትተርፈናለህ ማባዣ ላምጣለኝ ይሻልኩ ቢሮን ወስጅ አምስተኛ ፎቅ አሳየሁት ቀለም ተቀብቷል ጨለማ ነው ማንም ሰው አይገባም ግርማቸው ለማ መጣና ሲያይ በጣም በጣም ግርማቸው እኔ ኢሃፓም የሚመስለኝ የራሱ ግርማቸው ነው የሚመስለኝ ቁመናው ብታይ ረጅም ነው ቆንጆ ነው ትከሻው ሰፋ ያለ ሰው ነው ሲናገር ሌላ ነው ለእኔ ኢሃፓ ማለት እሱ ነው በቃ ሌላ ይታየኝ ለእኔ ኢሃፓ ማለት ምደክምለት ምሞትለት ኢሃፓ ግርማቸው ይመስለኛል ከዚያ ግርማቸው ጋር ተነጋገር አይ ትልቅ ስራ ሰርተሃል ወረቀቱን አሁን አይቤ የሚርኩና ኩባንያው አንድ ማሽን ሰው ገዝቶላቸው መሰለኝ ይህ ማባዣ ወረቀት አሰለጠነ ቀለም እንዲ ነው ወረቀት እንዲህ ነው የምታደረገው የምታባዛው ቀለም የሚገባው እንደዚህ ነው የሚሰራው ብሎ አሳ አሳየች ከዛ በኋላ አውራ ጎዳና ይዤ ልመጣ ስል የካሜራዬን ማንኛውም ምቃ አውራ ጎዳና ማንኛው ምቃ አየቼ ነንበር ይሰጠዋል ተመዝግቦ ነው ያንዱን ካሜራዬን ቁጥር በማርከር አድርጌ በትልቁ አየቼ ነንበር ብዬ ልክ ከዌርሀውስ የተረከብኩት አስመስዬ ማባዣውን እዤ መጣሁ ምንድንነው አሉ የዘቦኞች ይሄውና አዲስ ተገዝቶልኛለ አቼ ነንበር ሁሉ ተሰቶታል ቁጥር በሊፍት እዤው አምስተኛ ፎቅ ገባሁ አስገባሁ እዛ የፎቶ ላቦራቶር ቀየን በሙሉ እዛ አስገባሁ ውሃ ሁሉ አስገባሁ እውነት እንዲመጣ በቃ ፎቶ የሚታጠበው የእውነት እዚያ ነው እቃ ከዛ ግርማቸው አንዳንድ ሰነድ ተስፋ ደበሳይ መሆኑን አሁን ነው የማቀው የሙስሊም ስም ነው ያለው ሙሴ ይሁን ሙሳ ይሁን እንደዚህ ነው ከእሱ ጋር የመጡና አንድ ቀን ፎቶ ይሄንን ሰነድ ማስቀምጥበት የምታባዛውን ቦታ እንጎብኝ አሉ አዩና ተነጋገሩ እንዴት ነው እንደ እዚህ ብናደርግ አንዳንድ ጊዜ እዚህ ምንም አይገባም በእኔ በምንም አይነት ቆልፌ ነው መብራቱን ፊልም ያቃጥልብኛል ብዬ ነጭ መብራት አጥፍች አለሁ ቀይ መብራት ብቻ ነው ያለው አይኑን ድብዝዝ እንዲለው በዚህ ነው ማጥበው እያልኩ ይህንን መስኮቶቹን ተዋቸዋላችሁ ሄዳችሁ አሁን አንድ ቀን በቀጥታው ጥቁር ቀለም ተቀብቷል አምስተኛ ፎቅ ነው ጭር አጠገቤ ደግሞ ዙሪያው ያሉት ያኔ ፈረንጆች ናቸው አምስተኛ ፎቅ ነው ሚስተር አድኪንስ የሚባል ዋናው ዋናው ኦዲተር ነው እሱ ከፍለፊት ያለ አንድ የማኔጅሜንት ጥናት ደግሞ አንድ ኩባንያ ፈረንጁን ስሙን ረሳሁት እሱ ደግሞ ከጎኔ አለ ሶስተኛ ፎቅ የሂሳብ ሹም ያኔ የነበረው ሚስተር ገማል ይባላል ግብፃዊ ነው ወረድ ብልህ ደሞ እንዳፎቅ ደሞ ሚስተር ኦርቴጋ ይባላል እሱ ደግሞ የሰፕላይ ኢኮሚንት ማኔጀር ነው አሜሪካዊ ነው ፈረንጅ የሚበዛበት መስሪያ ቤት ስለሆነ ብዙም ሰው አይኑን አይጥልብኝም እቃውን እዚህ አስገባው አንድ ሊሰጠኛል እነ ግርማቸው አምጥቶ ሲሰጠኝ ቀለም ከደሞዜ ራሴ ነው የምገዛው በቃ የሚባዛበት ወረቀት ከራሴ ነው የምገዛው አንዳንድ ቀን ግርማቸው ይረዳኛል ገንዘብ ያን ርካሽ ነው አስር ብር ትልቁን ወረቀት በአስር ብር ከገዛህ ወደ ስንት መቶ ይባዛልል አሁን ስቲንስሉን ተባስቶ አባዛ ብሎ ይሰጠኛል ግርማቸው ያንን ይሰጠኛል ከእኛ ጋራ የነበሩ ልጆች አሉ ወረቀት በምንበትም በጊዜ ሌላ ሰዎች አሉ ትልቁ ስራ ደግሞ በጣም የሚገርማቸው ባነር መስቀሄ በጽሁፍ ይህ አፓ ያቸንፋል ደርግ ፋሽስት ነው ሜሶን ባንዳ ነው ብለን ትልቅ አቡ ላይ እንጽፋለን ይሄንን በጥልፍ የሚሰሩት የሚገርማቸው ነገር የሀብ አባል የሆኑ ሴቶች ናቸው እንዲያውም አንዷ የሰባት ወር እርጉዝ ሆና ወረቀት ስበትን ግርማቸው ዘዴኛ ነው አንተ ሌሊት ሌሊት ወረቀት ስትበትን አብዮ ጥበቃ አንደኛ ንፋስ ካለ አትበትንም ሁለተኛ ጨለማ ውስጥ በትኑት ዝቅ አደርጋቸው ብርሃን ላይ እንዳትበትኑ መብራት ያለበት ቦታ እንበትንም ይታያል ብሎ አብዮጠባቂ ድንገት ቁማነህ ብሎ ከያዛቸው ሴትዮዋ ከጭርቆስ ከትንከቄራ እስከ መርካቶ ይ ሰንጋተራ ተክላ ሃይማኖት እስከ ደር ሰፈር የኛ ነው ምንበትንበት ነው እዚህ ጋር ትበትናለም ተብሎ ሲ ሴት ዮሐን እርጉዟን ሴት አንድ ሰው ባሏ ይሁን ወንድሞ ይሁን አላቅም ይዟት ይመጣል አንዳንዴ ከሌሊቱ ሰባት ሰዓት ስምንት ሰዓት ስድስት ሰዓት ይዟት ይመጣል ሴት ትመጣለች አሁን ከተያዛችሁ ይለኛል ገድማቸው ቁማ እንደ ካላቢወት ጠባቂ አንተ ልጁን የስምንት ዓመት ልጅ ነው ልትፍ ብለን ማየ ብትላለህ ሴትዮ እርጉዝናት ይሁን ለኝ እዩኝ መት ነው የት ነው ጋንዲ ቶሎ ሄዱ ነው የሚሉቸው እሺ ላይ ወደ ተክራ ሃይማኖት በላይ አደሬ ሰፈር ምናምን ከተበተነ ደግሞ ሴትየዋን ፋጡማ ነው የምትባለው ቅጽል ስሟ ተሰጥቷታል የሞስሊም ልብስ ትለብሳለች እሱን ተከናንባ የአላህ ያነቢ ትላለች ምን ሆነ ስል ከድጃ ምጥ ነው ማን ነው ፋጡማ ነው እንላል ቶለ ሄዱሉናል የት ነው ጥቁር አንበሳ ነው እንደዚህ ያደረገን ስንረጅ አንድ ቀን ምን ትለኛለች አንተ ወጣቶች አሉ ለወጣቶች ወደ ዮሐንስ አካባቢ የሚሰጣል እና የሚለጥበምሶሶ ላይ እንትን የሚዘረጋ ጨርቅ እሷ ሰፍታ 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 በእጅ ሥራ ያፓ ያቸንፋል ምናም ሚለውን በሙሉ በጥልፍ የሰራቸው አለ ሄደን እንስት ትለኛለች እሺ አልኳትና አንድ ቀን ሄደን አናርጅናው ዮሐንስ ቤተክርስቲያን ወረድ ብለን ወደ ውስጥ ወደ ጠበል የሚወስዳለ እዛጋጨን ለማ ከገባም በኋላ ልጆች መጥተው ያንን አንድ አስር የሚሆነውን ጥልፍ ይዘው ሄዱ ይህንን ምንድን ነው የሚያደርጉት ላታ ወጣት ወይ ናቸው ይህንን በየቦታው ይሰቅሉታል አለች ወየ ብለን ተመልሰ መጣን እና አሁን አንድ ቀን ጳጉሜ አራት ቀን ነው ጳጉሜ አራት ቀን መስከረም ሁለት የፋሽስት ደርግ በዓል ስለሆነ ሰልፍ እንዳትወጡ የሚል ወረቀት አባዝተን እንድንበትን ግርማቸው አምጥቶ ሰጠኝ ሌ ሙሉ ን11 ሰዓት ገብቼ ሰዓት ነው ድሮ ጠዋት በሶስት ሰዓት እንገባለን ሰባት ከሰት እስከ ዘጠ ሰዓት ደግሞ ረፍት ነው ዘጠ ሰዓት ምሳ በልተ ዘጠ ሰዓት ትገባለ ከዘጠኝ እስከ 12 ነበር የስራ ሰዓት ድሮ እዚያ እንትን አልበላው ሌሊቱ ሙሉ ያን ወረቀት አባዝቼ አባዝቼ ጨረስኩና አንዱን ብዜት በባናቶ መስቀል ስኮር መስቀል እንትን መስቀል ነው የሚባል ወደ መስቀል አደባባይ አይደለም ከባናቶ ወደ ውስጥ የሚያስኬድ መንገድ አለ ሙሉ ሸዋ ስጋ ቤት የሚላ ወደዚ አካባቢ ጋር ወረቀቱን መጥቶ የሚረከበን ወደ ውስጥ ግባለ ገባንና ወረቀቱን ግርማቸው ነግሯ መቶ የሚረከባል በኋላ አይጨለማ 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 ስትል ብርሃን አለ ብርሃን አለ ካለ ስጠው ነው የተባልኩት ኮድ ነው አይጨለማ አይጨለማ ስል ብርሃን አለ ብርሃን አለ አለ ሰጠሁት ኮድ ነው የምንለዋወጠው በዚህ ነው አይጨለማ አይጨለማ ስል ብርሃን አለ ብርሃን አለ ሲል ያንን የተዘጋጀውን በሙሉ ወረቀት ሰጠንና ጨርሰን እኛ ስንመጣ ልጁ የስምንት ዓመት ልጅ ይሆናል ጠመንጃያዥ ገባ ብሎ አንዳንዴ ወደ ቂርቆስ አንዳንዴ በተለያየ ቦታ ነው አሁን ልጁ በጠመንጃዝ መግቢያ ጋ እዚያ ጋር ታገኘዋልል አባቱ ይዞት ይመጣና አባቱ ይሰጠኛል የልጁ ስራ በተቀደደችዋ ያንን የሀፓ ወረቀት መበተን ነው ጨለማው ሲሆን በትንለዋለው ንፋስ ምን ከሌለ ይበትናል ያን ለታ ልጁ እንቅልፍ ስምንት ሰዓት ነው አየ ሌላ ጊዜ አራ ስድስት ሰዓት አምስት ሰዓትም ነው ያን ለታ ስምንት ሰዓት ላይ ነው ለምን ሌላ ጋም ስንሰጥ ስለነበረ ስምንት ሰዓት ሆነ ልጁ እንቅልፍ እያለ ይጥለዋለክ ተጠራጠርኩት አንተ ልጅ ልብ አድርግ በጭርቆስ ጋር ቁልቁል ወደ ታች ስንወርድ ፖሊሶች እንዲያ ያለው ይሄ ልጅ እኮ እንቅልፍ ይዞት ቢለቀውስ አንተ ልጅ ልባር ወረቀቱ እንዳትበትን የበትን ስካል ለቀቀው ፖሊሶች የመኪና ጎማ መቱ ቆም ምንድን ነው ሲባል እኔ ምጥ ይዞኝ ነው በይ ልጄ ነው አለች እነሱ ሁለቱ አመለጡ እኔ የአውራ ጎዳና መኪና እዛ አደረግኩና በአሚ አራት ያስኩ ወደ ሁለተኛ ፖሊስ ጣቢያ ተይዤ ተላኩ ሁለተኛ ፖሊስ ጣቢያ ታሰርን እና በማግስቱ ጳውሚ አምስት ቀን ወደ ደርግ ጽፈት ቤት ተወሰድን ደርግ ጽፈት ቤት የደርግ ምርመራ ክፍል አለ እዛ ቤተ መንግስቱ ቁጭ ብለን እነ ዶክተር ሸቱ ጮሌ ያ በፊት ጴጥሮስ ወልደ ጊዮርጊስ ያልኩ አንድ ቀንም ግን ተነጋግረን አንተም እንደማታቀኝ እኔም እንዳላውቅህ ተባብለናል ከየት እንደመጣ ግን ቴሌ መስራቱን ከእሱ ጋር እናቀዋለን አሁን ከሁለተኛ ፖሊስ ጣቢያ ወደ ደርግ ጽፈት ቤት ተወሰድን ደርግ ጽፈት ቤት ተመዘገብን በብዛት ሰው ከተለያየ ቦታ ያባባል ነው እየተባለ ሰው ሁሉ ተለቅሞ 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 መጣ እንጂ አንድ ሰዎች በመኪና ተጭነን አራተኛ ክፍለ ጦር ከመሽቱ አንድ ሰዓት ተኩል ሄደን አራት ቁጥር ቤት ለኛ ተዘጋጅቷል ደርግ ጊዜ እንግዲህ አልጋ አለ ፍራሽ አለ መብራት አለ ውሃ አለ ገላ መታጠብ አለ ሁሉ ነገር የፖለቲካ ስረኞች ለውጪ ከቀይ መስቀል ከምን ለሚመጡ ለማሳየት ነው አራት ቁጥር በያፓ ኬዝ የታሰር አምስት ቁጥር በዚህ በሚሊተሪ መሐንዲሶች ከአየር ይል ከባህር ኃይል የመጡ የታሰሩበት ነው ስድስት ቁጥር እንደዚሁ አሉ ሰባትና ስምንት ደግሞ የቀድሞ ባለስልጣናት ትልልቅ ሰዎች እንደነ ደበበ ሀብቴ ዮሃንስ እንደነ ተፈራ አቶ ተፈራ ደግፌ የብሔራዊ ባንክ ገዢ እነዚህን የመሳሰሉ ትልልቅ ሰዎች እና ቡነ ጳውሎስ ሁሉ እዚያ ነበሩ ሰባት እና ስምንት እንደዚሁም ደግሞ እዛ ውስጥ እንደገባን አልጋ ተሰጠን እና ጠዋት ስልክ ቁጥራቸውን ስጡ ለቤተሰቦቻችሁ እንንገርላችሁ ወታደሮች መጦ አራት ተክፍለጦር ስልክ ሰጠን እኔ እህቴን ሰጠው የእህቴን ስልክ ሰጠው ሁሉም ቤተሰብ ስልክ ይዞ ነበረ ተሰጠ እጅግ በጣም ቤተሰብ የሌለው ዶክተር ሼቱ ጮሌ ብቻ ነበረ እሱ ጓደኛው ነው የጓደኛውን አቶ በቀለ የሚባል ጓደኛው አለ እሱ ነው ምግም ያመላለስ ከኛ ጋራ ሚካኤል በላይን ህዘፋኙን ታቃል የእሱ አባት በላይን ሀይሉ የሚባል አለ እናትየዋ ወይዘሮ ሰናይት በቀለ ኦርቢት ነው የምትሰራው መቼም የእሷ እሷም በጠዋት መጀመሪያ መጣች ከዛ የሁሉም ቤተሰብ መጣ ተሰጠን አሁን ምግብ ቀረበልን በማግስቱን መጡ ሰጡን በሶስተኛው ቀን ደሞዝ አላችሁ መቶ ያበር የምትወክሉትን ቤተሰብ ወክሉ ተባን እኔም ምህቴን ቤተሰብ ያለውም ለቤተሰብ በሙሉ የፖለቲካ አስረኛ ደሞዝ መቶ ብር ተቆረጠልን መቶ ብር ተቆረጠልን ቤተሰብ በሩቁ ነው ሰላም የምንባባለው መጥተው ምግብ ያቀርባሉ ልብስ ይቀያይራሉ አሁን እንግዲህ የእስር ቤቱን ኑሮ ተያያዝ ነው አንድም ጥያቄ ተጠየቅ ነው ያለም ለምን ታሰራችሁም ያለን የለም ስልሳ ዘጠኝ አመተ ምረት እስከ ጥቅምት ድረስ ህዳር ድረስ አልተጠይቅንም ህዳር ላይ ሻለቃ ካሳዬ አራጋው የሚባል የፖለቲካ አስረኞች አስተዳደር መጥቶ አነጋገረን ለምን የታሰራችሁት በምን ምክንያት ነው አለ ሁሉም በእኔ አላውቅም እኔ ምንም አይደለን አብርሃም ዘርፉ የሚባል ከዋሳ የመጣ ሰው አለ በጣም ይናገራል እጁን አወጣና ጌቴ አለው አቤት አለ የወርቅ ጫማ ያላቸውን አዳሪዎች እየፈታችሁ ትለቃላችሁ እኔ እንደሃውን ግን እዚህ አስራችሁ ታሰቃዩኝ አለ ካሴ ያራጋው ምን እንዳለው ሰማ አለው የወርቅ ጫማ ያላቸውን የወርቅ ጫማውን ፈተን ወሰድን የአንተ ምላስ እንዴት ቆርጠን እንውሰድ እስኪ ንገለን